መልከ መልካም የሚያምር ቁመና ያለው ቦንግ በደቡብ ኮሪያ መንግስት በሚተዳደረው እና ብሉ በመባል በተሰየመ ሆቴል ውስጥ በምግብ አብሳይነት ተቀጥሮ የሚሰራ ሲሆን እዛ ካሉ ሼፎች በሙሉ በእድሜ ትንሽ ውሱ ነው ዛሬ ላይም ሬስቶራንቱ ለቻይና አምባሳደር አቀባበል እንደሚያደርግና የተለያዩ ባህላዊ ምግቦችን አዘጋጅተው እንዲያቀርቡ ስለተነገራቸው ቦንግ በቻለው አቅም የሚጣፍጥ አሳን ለመስራት እየሞከረ ይገኛል ምንም ያክል ምግቡን ሲሰራው ተጠንቅቆና አጥንት እንዳይገኝበት ተጠንቅቆ የነበረ ቢሆንም በሚያሳዝን ሁኔታ በምግብ ውስጥ ከአጥንትም አልፎ የአሳውን ማጥመጃ ጫፍ ያገኙበታል በዚህም ምክንያት ወደ መኖሪያ ቤቱ ሁለት መርማሪ ፖሊሶች ሲያመሩና እሱም ስለነገሩ ስለገባው ከመያዙ በፊት በበረንዳው በኩል እየተንጠላጠለ ከነሱ ለማምለስ ሲሞከር ባላንሱ መቆጣጠር ከብደውና ወደ መዋኛ ገንዳው ዘለው ይገባል በዚህም አጋጣሚ ጭንቅላቱ ከመሬቱ ጋር ሲጋጭና ባህር ውስጥ ያለ በሚመስል መልኩ ወደ ውስጥ መስመጡን ቀጥሎ በሚያስቅ ሁኔታ አንዲት ሴት ወደ ጋር መታ ጎትታ ህይወቱን ከማትረፊ ልክስስ ስስመው ይታያል ከሰዓታቶችን በኋላ ቦንግ ከእንቅልፉ ሲነቃ ከዚህ ቀደም የሚያውቀው ክፍል ውስጥና የድሮ የመሰለ ቤት ውስጥ ነበር ራሱን ያገኘው እየተፈጠረ ባለውም ነገር ግራ ተጋብቶ በመስተውት ራሱን ሲመለከት ህልም በሚመስል መልኩ ፆታው ተቀይሮ ወደ ሴት ሆኖና መልኩ ሙሉ በሙሉ ተቀይሮ ያገኛል ግራም እየተጋባ ካለበት ክፍል ሲወጣ ውጭ ላይ የድሮ አለባበስን የለበሱ ሴቶች መሬቱ ላይ ተንበርክከው መሪያችን በማለት ሲጠሩት ይመለከታል ሁሉም ነገር የበለጠ እየተወሳሰበበት ከእነሱ ለማምለስ ሲሮጥና ልክ እንደ መልኩ የመራቢያ አካሉም እንደተቀየረ ሲገባው በዚህ መልኩ ስሜቱን ገልጾ ለተሰበሰቡት ሰዎች በቀዶ ጥገና ፆታውን እንደቀየሩበት በመናገር እነሱ ላይ መጮህ ይጀምራል በደቂቃዎች ውስጥም አካባቢውን ዞር ዞር ብሎ ከቃኘ በኋላ ረዳቱ በመባል በተሰየመችው በምታገለግለው ሰራተኛ አማካኝነት አሁን ያሉት 1851 ዓ ም ላይ እንደሆነ የጆሲዮን ስርወ መንግስትን በመባል እንደሚጠራ ሲነገረው በአደገው አማካኝነት ወደዚህኛው ዓለም ሊመጣ እንደቻለና ና ኪምሶያንግ የተባለችዋን የዚህ ቦታ ንግስት ሴት ሰውነት ውስጥ ሊገኝ እንደቻለ ይገበዋል ከምንም በላይ ያስተነገጠው ነገር ንግስት ተብላ የተሰየመችው አይቺ ሴት በቀናቶች ውስጥ ንጉስ ቾሎንግ የተባለን ሰው ልታገባ መሆኑን ሲሰማ ነበር ከዚህም በተጨማሪ የቦታው ጥበቃዎች ምክንያቱም ባያውቁትም ነገር ግን እሷን አቅራቢያቸው ያለው ሀይቅ ውስጥ ተንሳፋ እንዳገኟትና ወደ ቤተ መንግስቷን በመመለስ ህይወቷ እንዳተረፉላት ስትሰማ ያኔ ውሃ ውስጥ ልጅቷ ከሳመችው በኋላ ሕይወታቸው እንደተቀያየረ ማሰብ ይጀምራል ከዘመናዊነት ተነስቶ ወደ ድሮ ሕይወት አሁን ካለበት የሴትነትና የንግስና ህይወት በላይ ምግብ አብሳይ በመሆን የሚኖረውን ትክክለኛ ህይወቱን በማስፈለግ በቀጣዩ ቀን ላይ እሱን ወዳገኙበት ሀይቅ እንዲወስዱ ሲያደርግ ተመልሶ ወደ ውሃ ውስጥ ሲገባ ወደ ድሮ ህይወቱ እንደሚመለስ በማሰብ ወደ ውሃውስ ውስጥ ዘሎ ለመግባት ቢሞክርም ቦታ ወደ ጭቃነት ተቀይረው ነበር በጭቃ ተጨማልቃም ወደ ቤተ መንግስቱ የመሬት ሞልያ ውሃን ጨምሮ የትኛውንም የተቀዳዋ ስትመለከት ወደ ውስጥ ለምግባት መሞከር ትጀምራለች ባሰበችውን መልኩ ወደ ድሮ ህይወቷ ሳትመለስ ቀናቶች እየተቆጠሩ መጥቶ የሰርጓ ቀን ደርሷል በዘመናቸውና በባህላቸው መሰረትም ከእሷ ኪሎ የሚበልጠን ከባድ ልብስ ለብሳ መራመድ እንኳን እየከብታት የሰርጉን ፕሮግራም ስታከናወንና ማታ ላይ ንጉሱ አብረው እንድተኛ ለማድረግ ሲሞከር በቻለችው አቅም ከሱ ለመሸሽ እየሞከረች አውቃ አልኮል ያለውን መጠጥ እንዲጠጣ አድርጋው ሰክሮቶሎ እንቅልፍ እንዲወስደው ታደርጋለች ጠዋት ላይም የንጉሱ ሰራተኞች የሚጣፍጥ ምግብን ሰርተው ሲያቀርቡላትና በትክክለኛ ህይወቷ ዘመናዊ ምግቦችን ስለለመደች የቤተ መንግስቱን ምግብ አብሳይ ሶግ የተባለውን ምግብ እንዲሰራላት ስትነግረውና እሱም ምግቡን ጭራሽኑ ስለማያውቀው ከእሷ ትእዛዝ እየተሰጠው በነገረችው መሰረት በተደጋጋሚ ከሶስት ጊዜ በላይ ለፍቶና ሰርቶ ቢያቀርብላትም እሷ ግን ጭራሹን ልትወደው ስላልቻለች ተናዶ ከፈለግ ሽራስ ሻብሲዩ ይላታል እሷም ወንድ እያለች ምግብ አብሳይ ሼፍ ስለነበረች የቤተ መንግስቱን ሆነ ምግብ አብሳዮቹን በሙሉ አስገርማ በፍጥነት የምትፈለገውን ምግብ በመስራት መመገብ ትጀምራለች የሰራቸውንም ምግብ ሰራተኛን ጨምሮ ሌሎቹም ሼፎች ቀምሰውስ ስለነበር በጣሙ ሲገረሙና እየተስገበገቡ ተሻምተው ሲበሉት ይታያል እና እሷ ወይም ዘመናዊ ምግቦች በዚህኛው ህይወቷ ውስጥ እንደማይታወቁና ይህም ነገር ለእሷ ጥሩ እድልን አምጥቶላት እንደሚጠቅማት በማሰብ የሀገሪቷን ነገስታቶች በሙሉ ልብ አሸንፋ የምትፈልገውን ነገር እንዲያደርጉላት ያኔም ለነገስታቶቹ ወደዚህ ዓለም የመጣችበትንና አሁን ላይ የደረቀውን ሀይቅ መልሰው ውሃ ሞልተውት ወደ ድሮ ሁኔታው እንዲመለስ ለማድረግ በማሰብ በቻለችው አቅም ከሁሉም ጋር ለመግባባትና ተወዳጅ ለመሆን መሞከር ትጀምራለች ይህንን ሁሉ ነገር ለማድረግም ማስቀድማ በራሷ ቤተ መንግስት ውስጥ የሚገኘውን የምግብ ማብሰያ ክፍል መቆጣጠር ስላለባት ውስጥ ላይ ካለው ከዋናው ሼፍ ጋር መፎካከር ስጀምርና እሱ ምንም ያክል በምግብ መስራት ችሎታ ቢገረምም ወደ ክፍሉ ገብታ እንድትሰራ ግን ፍቃድ ሊሰጣት ስላልቻለ በምግብ ማብሰል ችሎታው እንዲወዳደራትና በፍጥነት ምግቦችን ሰርቶ ያጠናቀቀ እንዲሁም የሚጣፍጥ ጣዕምን ከሁለቱ አስፈልጦ የሰጠ የፈለገው ነገር እንዲደረግለት ታስማማውና ሰዎች ተሰ ተሰብስበው እየተመለከቷቸው ሁለቱም መወዳደር ይጀምራሉ ለደቂቃዎች የሚያክል በዚህ መልኩ ቀጥለው እሷ አስቀድማ ምግቡን ሰርታ ስጨርስና ውስጥ ላይ እየተመለከታቸው በነበረ በአንድ ግለሰብ አማካኝነት የሁለቱም ምግብ እንዲቀመስ አድርጋ የእሷ የተሻለ ስለተወደደ አሸናፊነቱን ስትቀበለው እናያለን ከዚህም ክስተት በኋላ ሁለቱም አንድ ላይ በዚህ ምግብ ማብሰያ ክፍል ውስጥ መስራት ይጀምራሉ የባለስልጣናቶቹንና የነገስታቶቹንም ልብ ለማሸነፍ ስለነበረ እቅዷ አስቀድማ ለአንደኛ ንግሥት የሚገራርሙና የሚጣፍጡ ደረቅ ምግቦችን ሰርታ ለመላክ ስትሞከር ነገር ግን ከመላኳ በፊት ንግስቷ ጥርሷ ላይ መም ስላለባት ደረቅ ምግቦችን እንደማትመገብ ትሰማና መለሳ ሀሳቧን በመቀየር ለስለስ ያለ ምግብን ሰርታ እራሷ ታደርስላታለች ሰላማዊ ተመራቅ ቂል ስለነበር ምንም ያክል ምግቡ የሚጣፍጥ ቢሆንም በመራቁ ግን ምግቡ ቀዝቅዞ ሲደርስና ንግስቷም ያን ያህል ልትወደው ስላልቻለች ወደ ቤተ መንግሥቷ እየተመለሰች ይህንን ችግር የምትፈታበትን መንገድ ማሰብ ትጀምራለች እናም የመጣላት ነገር ቢኖር ምግቡ ትኩስ እያለ ሳይቀዘቅዝ ወደ እሷ ጋር የማድረሻ መንገድ ነበር እናም የቤተ መንግስቷን አናጺዎችና የእንጨት ሰራተኞች በመጠቀም ትንሽዬ ሳይዝ ያለውን ቁም ሳጥን የመሰለ ዕቃ ስታሰራ እሱን በመጠቀም በድጋሚ የተለያዩ ምግቦችን ሰርተውት እሷ ጋር ስልክላት ንግስቷን ባመጣችላት ምግብ ደስተኛውን አስትቀበላትና እንደ ወደደችው ስትገልጽላት ይታያል የመጀመሪያው ቅዷ እየተሳካላት ይመስላል በቀጣዮቹ ቀናቶች ውስጥም አዲሱ ባለቤቷ የቦታው ንጉስ ከተለያዩ ነገስታቶች ጋር በቤተ መንግስቱ ግቢ ውስጥ ቁጭ ብሎ እየተወያየ ስለነበር ለሰራተኞቹ አሪፍ ምግብን ሰርተው እንዲያመጡ ትእዛዝ ሲሰጥና የአጋጣሚ ነገር ሆኖ የቤተ መንግስቱ ዋና ሼፍ በመታመሙና በቦታው ላይም ለተጋበዙ ሰዎች የሚሆን በቂ የምግብ ግብአቶች ሊገኙ ስላልቻሉ በወንድ ልክ እንደ ወንድ ለብሳ ወደ ምግብ ማብሰያው ክፍል ስትገባ ባና ና ግብዓቶች እየተጠቀመች መጀመሪያ ላይ የድኒ ጥብስን ሰርታ ለተሰበሰቡት ሰዎች ስታቀርብ እነሱም ሲመለከቱት ንጉሱን ጨምሮ ደና ምግብን ጠብቀው ስለነበር ያልወደዱት የነበረ ቢሆንም ሲቀምሱት ግን ስለጣፈጣቸው ከመጠን በላይ ደስተኛ እየሆኑ ይመጣሉ ይህንንም እንደጨረሱ ሁለተኛ ምግቧ ምንም ያክል በክፍል ውስጥ ስጋ ባይኖርም የተፈጨ ባቄላን በመጠቀም በርግር ስሰራና እነሱም ጣፍቷቸው ሲመገቡት ይታያል መክዶናልዶ እናም በዚህ መልኩ ነገስታቶቹ የመጡበትን ዓላማና ስብሰባቸውን ትተው በየደይቀው በተለያየ መልኩ ወደ እነሱ የሚቀርብላቸውን በእሷ የተሰሩትን ጣፋጭ ምግቦች እየተመገቡ ሲደሰቱና በመጨረሻም ለእሷ እቅዷ ተሳክቶላት የምትፈልገውን ነገር እንድጠይቃቸው ሲነግሯት ሀይቁን ዳግም ወደ ድሮ ቦታው ለመመለስ በውሃ እንዲሞሉ ትጠይቃለች እነሱ ምንም ያክል ይሄ ስራ ከባድ ቢሆንም ሁሉም ስለ ግን በሀሳቧ ሲስማሙላትና በቦታው ላይ ያሉትን ሰዎች በሙሉ ተጠቅመው ልክ እንዳአሁኑ ጊዜ ጊዜ ዘመናዊነት ባለመኖሩ በባሌ አስሬ እየቀዱና እየተመላለሱ ሲገነብጡት ለሰዓታቶችም ያክል በዚህ መልኩ በጉልበት ቢሰሩ በመሬቱ ላይ ግን ያን ያህል የውሃ መሙላትን ሊመለከቱ ስላልቻሉ በሆንግ አዲስ እቅድን አቅዳ ሁሉም በተርታ እንዲሰለፉና አንደኛው የቀደውን በርሜል ለአንደኛው እያቀበለ ተራ በተራ ተቀባብለው እንዲሰሩት ማድረግ ትጀምራለች እናም ገና በመጀመሪያ ቀኗ አሪፍ ለውጥን የተመለከተች ይመስላል እድለኛም ሆና በቀጤዎቹ ሳምንታቶች ውስጥ በዚህ መልኩ ስራቸውን ቀጥለውና ከሱን በተጨማሪ ከፍተኛ ኃይል ያለው ዝናብ በመጣሉ ምክንያት ሐይቁ ወደ ቀድሞ አቋሙ ለመመለስ ቻለ ይህንንም ስትመለከት ደስተኛ ሆና በዝናብ ወደ ውጭ በመውጣት ስጨፈር እናያታለን ከሰዓታቶችም በኋላ ሐይቁ አካባቢ በነበረ አንድ ድንጋይ ላይ ሰሟን ተጽፈና ወደ ውዘላ ትገባለች ከሰዓታቶችም በኋላ ቦንግ የህክምና አልጋው ላይ ሆኖ ከኮማ ሲነቃ ይታያል ወደ ድሮ ሕይወቱ መመለስ ቢችልም እዛው የህክምና ክፍሉ ውስጥ ግን እያባረረው የነበረው ፖሊስ ጋር ደም ብሎ ይታያል ከፖሊሱ እጅ ላይ ስልኩን ለመውሰድ ሲሞክርና በሚያስቅ ሁኔታን ፖሊሱ ነክቶበት እሱን ለመያዝ ማባረር ሲጀምር እንደለመደውን በሆስፒታሉ በረንዳ በኩል አድርጎ ከከፍታ ላይ ዘሎ ሲያመልጣቸውና አቅራቢያ ወደ ነበረ ላይብረሪ በመግባት የድሮ ታሪኮችን የያዙ መጽሐፎችን ማንበብ ይጀምርና በመጽሐፉ ላይ የእሱ ስም ተጽፎ ሲመለከት የድሮ ታሪክ አንድ አካል በመሆኑ ደስተኛ መሆኑ ይጀምራል ወዲያውኑ ግን ወደ ላይብራሪው ፖሊሶች ይመጡና ሲመለከታቸው በድጋሚ ከነሱ ለማምለስ ሲሞክር አስቁመውት ወደዚህ የመጡት እሱን በቁጥጥር ስር ሊያውሉ ሳይሆን በተቃራኒው ሊጠብቁት እንደሆነና እሱ ወደ ድሮ ህይወት ታይም ትራቭል ካረገ በኋላ በዚህኛው ዓለም ላይ ብዙ የተቀየሩ ነገሮች እንዳሉና እሱ ሳላይ በመሆን ሙስን ሕክምና ይቀበሉ የነበሩ ብዙ ባለሥልጣናቶችን እንዳጋለጠ ይነግሩታል በሰማውም ነገር ግራ ተጋብቶ ከኢንተርኔት ላይ ስለ ሁኔታው ማጣራት ሲጀምር የነገሩት ነገር በሙሉ እውነት መሆኑን ማረጋገች አለ በፊልሙ የመጨረሻ ትዕይንት ላይ በሆንግ መሃል መንገድ ላይ ቆሞ ከተማውን ሲቃኘው እያየን የፊልሙን እይታ እዚህ ላይ እናበቃለን ቤተሰቦች እንደወደዳችሁት ባለሙሉ ተስፋ ነኝ ከተመቻችሁ ቪዲዮ ላይክ ለቻናሉ አዲስ ከሆናችሁ ሰብስክራይብ እና ያላችሁን ሐሳብና ስቴት በኮሜን ሴክሽን ላይ ያስቀምጡልን ስለምትደግፉንና ስለምታበረታቱን ከልብ እያመሰገን በቀጣይ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን